ምን እንዳደርግ ነው የፈለከው? ማግኘት ያለብኝ ቃል እና ሄደሽ ታመጭልኛለሽ። በጣም ቀላል ነው። ባህር እኔ ላይ መልከተኝ ይችላል። ግን ቤርሳንን ታያት ለማንም የምጠቅም አይደለች። ይሄን ማድረግ ምን ይችላል አይመስለኝም። ጉልበቴ መንቀጥቀጥ ጀምሯል። አንተም ከሽሪን ብትርቅ ጥሩ ነው። ለማንም የምጠቅም ሴት አይደለች። እኔ ነኝ ቃው። ያልተፈታ ሂ ምዕራፍ 2 ዘወትር ከሰኞ እስከ አርብ ከምሽቱ 2 ሰዓት ላይ በቃና